اسمي مدين غانتا بالالو يمتو كدبوب اوموزون كجينكا ميراميا نمتوت اغزابير تلكنو استي سلازي جتا اني ازي بوتا اكو مو كنانتا غار جتا اندي امسكن يادرغن املاك استي اعجبچو بتا كبرت جتا يونلن بهدار 14 لاي دنگت يموتر ادغا درسوبين كني غار بموتر ادغا يدرسه ልጅ ሞተና እኔም ተመትቼ ጂንካ ሆስፒታል ገባው ከዛ በኋላ ጂንካ ሆስፒታል ገብቼ ይያለው በቃ ተከሰስኩትና ቀጥታ ጂንካ ማይራሚያ ነው የገባሁት በማይራሚያ ይያለው እግዚአብሔር ሆይ ትሞታለህ ብለ ማልተናገርክም ትታስራለህ ብለ አንተናገርክም ይሄ ነገር በህይወቴ እንዴት ይመጣል ብዬ ከጌታ ጋር ሲማገት ነበር ወይዛዋ እግዚአብሔር ትልቅ ነው የእግዚአብሔር ሰው እግሩ ተመቶ አንድ ለአምስት ሆነን ለሱ እየጸለን ባለነበት ሰሞን ነው በይዳር ወቅት እሱ የታመመ ባለበት ጊዜ ነውና ከዛ በሱ ጸሎት ውስጥ ይያለ ነው ይሄ አደጋ የደረሰኝ እዚ አደጋ ሲደርስ እንግዲህ ጌታ አንተ አሁንም እሱንም ከሞት ያተረፍከ አምላክ እኔንም ከሞት አትርፋል አሁን ደሞ በማይራሚያ ሆኛ ቢሆንም አንተ ምን እንደምትለይ አያለው ብዬ ወንድሜ በነስብ ወደ አዋሪያው ጋር ገስታውስ አዋሳልክ ያለው ኢየሱስ ያድናል ከዛ በኋላ የእግዚአብሔር ሰው እየታመመ ባለበት ሰዓት ነው አዋሳና አዲስ አበባ ብቻ ያገለገለ ነበር ጌስታውስ ጂንካ ማርያም ሆኜ በቴሌቪዥን ተከታትዬ ነው ከዛ በኋላ ሲመንት የኔ ስም ተጠራ ወንድሜ ሲመጣ መድን መድን አለው መድን ወንድሜ ነው ስለሱ ላይ መጣይ አው ማርያም ውስጥ ስላለ ይታሰራል ብለ ነው እንዴ አትብራ እግዚአብሔር ከሱ ጋር ነውና አይታሰረም በቅርቡ ቀን አዋጅ ተገልብጦ ተፈቶ እዚህ ቦታ መጥቶ ያመሰግናል አለው አመስግኑ ጌታን አመስግኑለት يسوس يادينال ايه كتباله بحالا ايه تنبت سميچه بتنبتو بطام بايزاوا باقزيابر سوا بطام اتمامنا لو اقزيابر كسو قار اندالو متو فرسنت آمنا لو اقزيابر سوا تناقرو ما يهون نگر من الملم تلات بواقام لقزيانو بيه كوچي بيه سالو سوستامت پردو بي كتفردكو بحالا يالن يگر لئرك لمنام بيه بيانس اسكا ولت متو شبر بيالن يگر لوچ رشل بيته بادو هنو سالة ወጥቼ እንኳን ልጆች ድንጋይ ሸክሜ አበላለሁ እያልኩ ጌታ ሆይ ደሞ ፍርድ ደረሰብኝ ትላንትና ጌታ እግዚአብሔር ሰው ተናግሮ አይደለም ከአፉ ጋር ሲሆን አልነበርክም እያልኩ ያለ ጠበቃ ልገዛ ጠበቃ ስሙን ጠራ ስልኩን ቁጥር ጠራና እሄ ጠበቃ ከእናንተ እንዳመልጥ ከዚህ ጠበቃ ጋር እግዚአብሔር የእናንተ ጉዳይ ይሰራል ብሎ ተናገረ ጠበቃው በ50 ሺህ ብር ገዛው የገዛ ጠበቃ ፍርድ ከደረሰ በኋላ አይ አንተ የምትፈርድ ሰው አይደለም እኔ አምናለሁ አለና ይግባኝ ጠየቀል ፍት ለወላይ ታስወደው ለጥቅላይ ፍርድ ቤት ማለት ነው ከዛ በኋላ ጥቅላይ ፍርድ ቤት የመጀመሪያ ሽሎት ተቀመጠ የሁለተኛ ሽሎት ወደ ጂንካ ዞረ በቀን መጋቢት 18 ላይ ሽሎቱ መጣና አነበቡ ከዛ በኋላ ያንተ ጉዳይ አልቋል ነገ 19 ጧት ይመጣል አሉ ወጥጨ ከነ ጠበቃይ ጋር ያርኩት በ19 መጣው ያንተ ነገር መፈረድ ለለበት ነገር ነውና ሁሉን ሰው ሲፈርዱ ትክክል ጂንካ ከፍተኛ ፍርድ ቤት ትክክል ስላልፈረደ ወላይታ ጠቅላይ ከፍተኛ ፍርድ ያንተ ጉሳኔ ሽሮ ነፃ ውጣ ተባልኩት ወልልታ ጮት ጽምጻባ ለጌታ ኢየሱስ ጌታ ነው እሺ ድንቁ ኢየሱስ በሉሲ ድንቁ ኢየሱስ ድምጻችሁን ከፍ አድርጉና ድንቁ ኢየሱስ በሉሲ ድንቅ ያደርጋል በሉልኝ እሺ ኢየሱስ ጌታ ነው እንደሰማችሁት ይሄ ወንድሜ የሆነለት ጌስታውስ ወንድሙ ገብቶ ነውና በድንገት ሞተር በማሽከረክርበት ሰዓት ላይ ሰው ሞተብኝ በድንገት አለ ሰው ሞተብኝና እስር ቤት ገባው እስር ቤት መግባት ብቻ አይደለም ተፈረደብኝ አለ ተፈረደብኝና የተፈረደብኝ 3 አመት ነው አለ የእግዚአብሔር ሰው አፖስትል እስራኤል ደንሳን በጣም ስለመወደው መሄድ ስለማልችል እኔ እስር ቤት ስላለው ወንድሜ ላኩት ወደ ጌስታውስ ወንድሜ ላኩት እንደዚህ አለ ፎቶውን እንዳየ የኔን ስም ጠራ አለ የኔን ስም መጥራት ብቻ አይደለም በጣም የገረመኝ ቀድም ሲነግረኝ የኔን ስም መጥራት ብቻ አይደለም የኔ ነገር በማን በኩል እንደሚፈታ በየትኛው ጠበቃ በኩል እንደሚፈታ የጠበቃውን ስም ጠራልኝ አለ ከዛ በኋላ እንደዚህ አለ አዋጁ ተገልብጧል ወንድሜ በነፃ ይወጣል አለ እግዚአብሔር ሰው እንደተናገረው እኔ ነፃ ወጥቼ ይሄ በዝሙ ፊት ቆሜ አመሰግናለሁ ላል ሁሉ ሰው በእግሮቹ ቆሞ ለጌታ ክብር ለጌታ ብዙ ልልታ ብዙ ጭብጨባ ይገርማል ይሄ ይለያል አባ ስሙን የሱን ስም ብቻ አይደለም ጸግሽ የጠራው የሱን ስም ሳይሆን የሱ ነገር በማን በኩል እንደሚፈታ በጠበቃው የጠበቃውን ስም ጠራና ያንተ ጉዳይ የሚፈታው ኤከሌ በሚባል ጠበቃ ነው አለ ትቀበላላችሁ
ትወስዳላችሁ ትቀበያለሽ ዛሬ እግዚአብሔር ሰው በዚህ ጉባኤ አለ ይናገራል የሰጋው ያ ፋይል በኢየሱስም ይገለበጣል እጆቻችሁን እንደዚህ አድርጉና አዋጁ በሉስ ባካችሁ ይገለበጣል በሉስ አሜን ላለ በኢየሱስም ይሁንለት ይሄን ላደረገል ጌታ ምን ትለዋል እኔ ምንም መለው ነገር የለም እግዚአብሔር እስቲ ባንደ በእግሮቻችሁ ቆማን እሄ ጌታ ከኔ ጋር አመስግኑለት በእግሮቻችሁ ቆማችሁ የመጣሁት ከዚህ ከሶዶ ነው የሆነልኝ ነገር ቢኖር ታናሽ ወንድሜ ነበር እኔ ሌላ ሀገር ነበርኩኝ እና ማዘርና ፋዘር እሱ በጣም ታሞ ስለነበረ አልነገሩኝም መጣሁኝ ስመጣ ለካ ከሶዶ ከኦቶና ሆስፒታል ወደ ሚሊኒክ እንዲሄድ ተጽፎለታል እና መጣሁ ከዛ ምንድነው ምናም ነገር ብዬ ስጠይቃቸው አይኑ በጣም ታሟል አይኑ ሁለቱም አይኑ ማየት አይችልም እና እንባ ብቻ ነው የሚያነበው አያይም ከዛ በቃ እንደዚህ ተብሏልና እኛ ለመወሰድም አቅም የለንም ገንዘብም ስለሌለን እግዚአብሔር ያለው ይሁንና በዚህ ብር በቃ ወደ ሚሊኒክ ውሰጁ ተባልኩኝ እጄርኩና ቀጠሮ ሰጡንና ገባን ከገባን በኋላ ቀጠሮ ወስዳቹ ከሁለት ወር ከወር በኋላ ተመለሱ ተባለ እና ለዚህ እንባው እንዲቀውም ለሶስት ቀን 1000 ብር መድኃኒት ትገዛላችሁ ተባልን እሺ አልኩና መድኃኒቱን ገዛው የሚያሽል መስሎኝ እጆ መጣው ቀጠሮ ደረሰ መድኃኒቱን ማለቀ እጆ ይርኩኝ እንደገና ከዛ እጄ ከርኩ በኋላ አይኑ 3 ወር ድረስ እዚህ ሆስፒታል መተኛት አለበት እና አይኑም ደሞ ካሁን በኋላ የሚያይ አይመስለንም ስለማያይ እስከዛ ድረስ ኦፕራሲዮን እስከሚደረግ ከዘራ ገስታቹ በከዘራ ነው መሄድ ያለበት ተባለ ከዛ እነፋዘር ደውሎ ይጠይቁኝ ነበር ምንም አላልኳቸው ወደ ውጪ ወጣውና ጌታ ሆይ እሄኛ አንችለው እና እንዴት ሊሆን ይችላል አልኩና በጣም አለቀስኩኝና እሄማ ከዘራም መግዛት አንችልም ስለዚህ እግዚአብሔር ነገርን በነገር ይቀይራል ቀጥታ መሄድ ያለብኝ የትም አልሄድም ቀጠሮ ወስዳችሁ ኑ ሲሉኝ ተውኩትና ልጁን ይዤ ወጣውኝ እያለቀስኩኝ ማለት ነው ለሱም አልተናገርኩም ቀጥታ ወደ ዙዋይ አክስቴ ነበረች አደርኩኝ እሷ ጋር አደርኩና ወደ ዋሳ መጣሁ ምን ተባላችሁ ሲል አይ ምንም ካሁን በኋላ አይኑ ማየት አይችልም ተብሏል ስለዚህ በቃ ፈተናውም ቀረ ምን ሁሉም ነገር ቀረ ተባለ አው ቀረ ግን አይቀርም እግዚአብሔር አላልኩኝና ቀጥታ ወደ አንተ ቸርች መጣሁ ዘሐዋሳ ስመጣ ኮንፈረንስ ነበር ማንም ሰው አይታየም ውስጥ በጣም ግፊያ ነበር እና የሆነ በጣም እየጸለይክ የሆነ ወጣት ልጅ አለ አይኑ ታውሯል ካሁን በኋላ አይሰራም ተብሎ ወደ ቤት እየሄዳችሁ ነው ምናም ሲል እሱ ቁጭ አለ እኔ ብድገልኩና አሜን ብዬ ተቀበልኩ ካጥር ውጪ ነን ከዛ አሜን ብዬ ተቀበልኩኝና እጆ መጣ ምንም አይሆንም ምንም አትሆንም እግዚአብሔር ቀድሞ አግኝቶሃል ተርፋልና ይሄ ከዘር መንዘር ሳይሆን ከቤተሰብ የተደረገ አይኑ ታውሮ ወደ ቤት እንዲገባ የተደረገ ነውና ስለዚህ አይኑ አይታወርም ካሁን በኋላ መድኃኒትም አትገዙም ምናምን ስት አሜን ብዬ ተቀበልኩኝ እሱ ራሱ አልመሰለው ከዛ አሜን ብዬ ተቀበልኩና ወደ ቤት እጂው መጣ ሰኞ ለት ፈተና ይጀምራል አላመኑኝም ከዛ እስከ ሰኞ ድረስ አያለው ብዬ ዝም አልኩኝ አሜን ብዬ ውሃም ገዝቼ ነበር አይኑን አጠብኩት እና ካሁን በኋላ የትም አንሄድም ተፈውሳል ወደ ቤት እንሂድ አልኩኝ ከዛ ሰኞ ለት ፈተና ሊጀምር ስል አይኑ ጉባኤ ቆሞ ለጌታ ለጌታ አመስግኑ አመስግኑ የሚል ጌታ እስ አድርገህልኛልና ለዘላለም አመስግንሃለሁ አድርገህልኛልና ለዘላለም አመስግንሃለሁ አድርገህልኛልና ለዘላለም አመሰግንሃለሁ እና መሰግንሃለሁ እና መሰግንሃለሁ እና መሰግንሃለሁ ወጀምጨባ በለጣ እና መሰግንሃለሁ
ورنا مسجن هالدنيا اسي يسوس جيتانا قلت له جيتا كبراتو اسي انا بالفو دمو غروم سيصلي نبرا يا فتنوم تفتنا اسو مالفا بقى اغزابير اساكالن تمسكن بلا امسكنو جيتانا سيل امسكنو اندزي ني علاچو يسوس جيتانا سيچونا يسوس جيتانا بلو سي اند سماچوت قلال نغر ادلم وندمو اناونا አይኑ በድንገት ታመመ ነው ያለችኝ በድንገት ታመመና አይኑ ያለክሳል እንባ ነው የሚወጣው ካይኑ ከዛ በኋላ ከዚህ ከተማ ወደ ሌላ ሀገር ወደ አዲስ አበባ ሪፈር ተጻፈልንና ወደ ዛይድን እዛይድን እዛ ሲነድ ኦፕራሲዮን መደረግ አለበት ኦፕራሲዮን እስኪደረግ ግን ይሄንን መዳኒት መዋጥ አለበት ተባለና መዳኒት ተሰጠዋል መዳኒቱን ይወስድ ነበር አለ ከዛ በኋላ በቀጠሮው ቀን ስነድ አይኑ ከዚህ በኋላ የሚያይ አይመስለንም ነገር ግን እናደርጋለን እሺ እናደርጋለን ተባለና ሌላ ቀጠሮ ተያዘለች ከዛ ወጣን ከዛ ሆስፒታል ወጣንና ወደ አዋሳ መጣን አዋሳ ቸርች ላይ በጣም አገልግሎት ላይ ስለነበረ በጣም ብዙ ህዝብ ስለነበረ አልቻልኩም ነገር ግን አንድ ሰው አይኑን የሚያመው ሰው በጉባኤው ውስጥ አለ ሲል ወንድሜ በዛ ሰዓት አልተነሳም እኔ ብድግ ብዬ ተነሳውና ወደ እግዚአብሔር ሰው መጣው ጸለየለት ከዛ ጊዜ ጀምሮ አይኑ ድኗል ተሽሎታል ነፃ ወጥቷል ትላለች ለጌታ ሲልልታቸው Ay cabena gallo wanna gase Kunda bena gallo wanna gase It want the yo gallo Asi Nkwan desalesh Xavier masken desulonyal Azi ga demo and maro natim abatim yitamamaluna ndtsalilny na mufalek Wana ይሄ ነው ቤት ሻንቺ እዚ ሰፈር ሁነትሽ ነው አዎ አንጎን ድብ ኦሬዲ ትምርት ደም አይኑ ተከፍቶ ትምርት ጨርሶ እሱም ስራቶ ቤት ቁጭ ብሏል ብሮች ይከፈታል አሜን አን ሁሉ ሰላም ይሆናል አሜን ወልካም ኦን አይስቲ በጌታ በኢየሱስ ስም እንዘት ፈውሻለሁ እዚህ ወደ ውስጥ ትገቢና በጦትሽ ላይ ታረጋለሽ ያጂ እንደዚህ እዚህ ጸግሽ ጦቶ ላይ መጥፋቁ ደብተውባታል እሷን ስለ እናቴ ነው የምትለው አይደለም እንዴ ምን አከ ጊዜ ነው ያመመሽ ቆይቷል በጣም አሁን መጥፋቁ ጀላ ደርሷል አሁን ዛሬ ከዚህ ሳልጸልይ ወደ አግብ ምትሰማው ዜና መጥፋቁ ዜና ነው አሁን ከዚህ ሰዓት ምንድነው ከዚህ ደቂቃ በፊት አሁን ቤት ዳክም ቤት መጥፎ ጉዳይ አላገባችም ገና ወጣት ናት ዝም ብለ አስባይም ሮት ኡታስጥ ስትቆረጥ እናንተ መታየ የነት ሻኤል ሹራቡን መታየት የኔ ወደ ሲስተሙ ሲሩ አዋጁን ጌታ መልካም አይደለም እዚህ ውስጥ ግቢና ተፈውሰሽ ደስ ያለው ሰው ለጌታ ክብር ለታ ድምጻፋ